ሰላምታ ከሲኒማ ቤት ይድረሳችሁ። አሁን ፒኪ ብላይንደርስ የተሰኘ የድራማ የክራይም እና የሂስቶሪካል ፊክሽን ዘውግ ያለው ተከታታይ ፊልም ሲዝን 5 ኤፒሶድ 6 ባጭሩ ይቀርባል። ቆይታችሁን ከወደዳችሁት ቪዲዮ ሌላዎችም ጋር እንዲደርስ ላይክ ማድረግን አትርሱ። መልካም ቆይታ። ቶማስ በፓርላማው ላይ በሚያነሳቸው አዳዲስ የፋሺዝም ሐሳቦች ግራ ከተጋቡ የፓርላማ አባላት አንዱ ዊንስተን ቸርችል ነበር። በምን ፍጥነት ከተቃዋሚነት ፋሺዝምን ወደ መደገፍ እንደተቀየረ ግራ ስለገባው አንድ ምሽት ወደ ቢሮ ያመራል። ቶማስ ምን እዚህ ድረስ ሊያመጣው እንደቻለ ይጠይቃል። ሚኒስትሩ የመጡት በፖለቲካ አቋሙ ግራ በመጋባታቸው ነበር። ቸርችል እና ቶማስ ከአንደኛው ሲዝን ጀምሮ በድብቅ አብረው ሲሰሩ የነበረ ሲሆን አሁን ላይ በሚያነሳቸው ሐሳቦች ግን ፋሺስቶች ጋር የወገነ እንደመሰለው ነገሩ ካጣራ በኋላ ግን ሞዝሊን እየሰለለው እንጂ በሐሳቡ ተስማምቶ አብሮት እየሰራ አለመሆኑን እንዳወቀ ሲነግረው ቶማስ የደረሰው መረጃ እውነት እንደሆነ ይገልጽለታል። ቶማስ ከሲዝን 1 ከጦርነት ተመልሶ ሃያላኑን እየተሻገረ ቤተሰቡን ምንም ከሌላቸው ተራ ሰዎች በአገሪቱ ተሰሚነት እስካላቸው ባለጠጎች ሲያሸጋግር የመጣበት መንገድ ማጭበርበርና ሌብነት አልፎም የግለሰቦችን ህይወት እስከ መቅጠፍ ነበረበት። አሁን ያለበት ከፍታ ላይ ለመውጣት የሚወዳትን ሚስቱን አጥቷል። ታናሽ ወንድሙን አጥቷል። ኮሎኔሉን አጥቷል። ተዘርዝረው የማያልቁ ሰዎች ለሱ ከፍታ መረማመጃ ሆነዋል። የሚሰራው ስራ መጥፎም ሆነ መልካም የተረገመ ይመስል በሄደበት ሁሉ ሞት ይከተለዋል። ታዲያ ቶማስ ከዚህ በላይ የሚወጣው ከፍታ ስለሌለ ከዚህ በኋላ በህይወቱ መልካምን ስራ ሊሰራ አሰበ ይመስላል። ሚኒስትሩ ታዲያ ለምን ሞዝሊን ክፉኛ ሊያስወግደው እንደፈለገ ለጠየቀው ጥያቄ ቶማስ ለጥያቄው ይሄ ነው የሚለው መልስ እንደሌለው ይናገራል። ሚኒስትሩ ቶማስ ሞዝሊን ለማስወገድ የፈለገበትን ሚስጥር ሲያብራራ ሞዝሊን አንድ ገበሬ ከስንት ልፋት ካጠፋት በኋላ ተመልሳ እንደምታቆጠቁጥ አረም ይመስለውና እሱና ቶማስ ከብዙ መስዋዕትነት በኋላ ድል ያደረጉትን የአንደኛው ዓለም ጦርነትን ለመቀስቀስ የሚጥር ሰው መሆኑን ቶማስ ስለገባው እንጂ ዝም ብሎ እንዳልሆነ ይነግረውና ተለይቶት ይወጣል። በመቀጠል ፒኪ ብላይንደሮች ከቶማስ አዳዲስ መመሪያዎችን ለመቀበል ይሰባሰባሉ። በመሃል የነ ቶማስ አጎት አንክል ቻርሊ ይሉታል እያነከሰ ይገባና በቅርቡ ቶማስ ያስመለጠው ባርኒ ማለዳ ከእንቅልፉ ሲቀሰቅሰው ደንብሮ የማይሆን ቦታ ላይ እንደመታው ይናገራል። ባርኒ ከመጠን በላይ እየረበሸ ስላስቸገረ በገመድ አስሮት እንደመጣ ከተናገረ በኋላ ቶማስ ይገባል። እንደመጣ ወደ ጉዳያቸው ከመግባቱ በፊት የፖሊን እጮኛ የሆነውንና በቅርቡ ባሏ የሚሆነውን አበራ ማጎልድን ለቤተሰቡ ያስተዋውቋል። በመጀመሪያ ጉዳዩ የአዳ ፍቅረኛ የነበረውን የኮሎኔል ቤን ያንገርን መሞት ያረዳቸዋል። ኮሎኔል ቤን ያንገር was taken from us። ይህንን ጨርሶ ወደ ሁለተኛው ጉዳይ ያመራል። ጉዳዩ ስለ ማይክል መሆኑን ተናግሮ ሊቀጥል ሲል ማይክል ያቋረጠውና ሊናገረው የሚፈልገው ነገር እንዳለ ያሳውቃል። ጉዳዩ ስለ ቤተሰቡ ቢዝነስ ፋይናንስ ጋር የተገናኘ መሆኑን ካሳወቀ በኋላ አሁን የጀመሩት የኦፒየም የማጓጓዝ ቢዝነስ በአመት 2 ሚሊዮን ስለሚያስገኝላቸው ከብዛቱና ውስብስብነቱ የተነሳ የካምፓኒያቸው አመራር እንደገና መዋቀር እንዳለበት ይናገራል። እናቱ ፖሊ ነገሩን ስላልወደደችው ጉዳዩ አሁን መነሳት የለበትም ትላለች። ማይክል እቅዱን ማምራራት ይቀጥላል። አሁን የጀመሩትን የኦፒየም የማጓጓዝ ቢዝነስ በአሜሪካ ቆይታው ካፈራቸውና ኦፒኤም ቢዝነስ ውስጥ ሊሰሩ ከሚፈልጉ ሰዎች ጋር ለማስፋፋት መነጋገሩን ያስረዳል። ሲቀጥል የባለቤቱ የጂናን ቤተሰብም በዚህ ቢዝነስ ልምድ እንዳላቸውና አብሮትም ለመስራት ፈቃደኛ መሆናቸውን ካስረዳ በኋላ በቅዱ ከተስማሙ አሁን በአመት ከሚያገኙት 2 ሚሊዮን ዶላር ፋንታ በአመት እስከ 20 ሚሊዮን ሊያስገባላቸው እንደሚችል ይገልጻል። በአመት የሚያገኙት የገንዘብ መጠን ከፍተኛ ስለሆነ እነ ቶማስ ጥሮታ ወጥተው እንዲያርፉና ዙፋኑን ለአዲሱ ትውልድ እንዲያስረክቡ ያቀረበውን ፕሮፖዛል ለቶማስ ያስረክበዋል። በፕሮፖዛሉ ማይክል የቶማስን ወንበር በመተካት አዲሱ መሪ እንደሚሆን የሚያትት መዋቅር ነበር። ቶማስ በዝምታ ካዳመጠው በኋላ የማይክልን ፕሮፖዛል በመቀበል
ወደ ሳቱ ይጨምራል። ማይክል በመቀጠል አሜሪካውያኑ አሮጌው ትውልድ ጋር መስራት እንደማይፈልጉ ሲነግረው አይዛያ በሩን በርግዶ ይገባና ባርኒ ታሰረበትን ፈቶ ማምለጡን ይናገራል። ቶማስ ሁሉም ሄደው እንዲያረጋጉት ካዘዛቸው በኋላ ማይክልንና ባለቤቱን ሲመለስ እዚህ ሊያገኛቸው እንደማይፈልግ አስጠንቅቋቸው ወደ ባርኒ እንደመራ በልጁ አይተናደደችው ፖሊ ማይክልን ሁሉም እንደወጡ ጂና ሁለተኛውን አማራጭ መጠቀም ሳይኖርብን አይቀርም ትላለች። ሁለተኛው አማራጫቸው ምን እንደሆነ ፊልሙ ሳይነግረን ከታሰረበት ወደ አመለጠው ወደ ባርኒ ወስደናል። ባርኒ ፒኪ ብላይንደሮችን ሲያይ ጦር ሜዳ ያለ የመሰለው ስለተቸገረ ነው ከቁጥጥር ውጪ ሆነው። ፒኪ ብላይንደሮች ለማረጋጋት ቢሞክሩም አልሆነላቸውም። ቶማስ ዘግይቶ ነበር የደረሰው። ባርኒ ቶማስን ሲመለከት የቀድሞ አዛዡ ስለነበረ ጠመንጃውን ያስቀምጣል። እንዳረጋጉት ወደ ተቋረጠው ስብሰባቸው የቀሩትን ሁለት አጀንዳዎች ላይ ለመምከር ይሰባሰባሉ። አንደኛው አጀንዳ ኦዝዎልድ ሞዝዲን ስለማስወገድ ነበር። ኦዝዎልድ ሞዝዲን የሚያሰናብቱበት እቅድ እንደዚህ ነው። ሞዝሊ በቅርቡ በሚያደርገው የመድረክ ላይ ንግግር አርተርና ጆኒ ባርኒን ወደ ቦታው ይዘውት እንዲሄዱና በንግግሩ መሃል ባለመው ተኳሹ ባርኒ ማሰናበት ነበር እቅዱ። ሞዝሊ እንደተገደለ አበራማ ጎልድ የቢሊ ቦይስን አለቃ ጂሚ መካቭንን እንዲበቀል ተክሱ ከተሰማ በኋላ ምናልባት እንኳን ባርኒ ቢያዝ የአምሮ ህመም ታማሚ መሆኑ ስለሚታወቅ መልሰው ወደ ነበረበት ተቋም ይመልሱታል እንጂ ስቅላት አያስፈርዱበትም። ሁሉንም ከመደበ በኋላ አጎቱ ቻርሊ በለቱ የሚሰራው ሌላ ተዛዝ ይሰጣዋል። ተክሱ ከተሰማ በኋላ የከተማው ፖሊስ ነገሩን ለማረጋጋት ስለሚዋከብ በዚህ ክፍተት ተጠቅሞ መካዝናቸው ያለውን የኦፒየም ክምችት ለቻይናው ያስረክብና የ250,000 ክፍያ ይቀበላል። ክፍያውን ከተቀበለ በኋላ ለእያንዳንዳቸው የየድርሻቸው እንደሚደርሳቸው ይናገርና ወደ ቀጣዩ አጀንዳ ይገባል። በዚህም አንድ የሚያስወግዱት ሰው ስላለ ቻርሊ ሄዶ እሳት እንዲያቀጣጥል ያዛል። ከቆይታ በኋላ አርተርና ቶማስ ብቻቸውን ጌረሰን ባር ሆነው የሆነን ሰው ይጠብቃሉ። ትንሽ ቆይቶ ባር ውስጥ ረጅም ዓመት ሲሰራ የነበረው አስተናጋጅ ይገባል። ቶማስ አስተናጋጁን እንዲቀመጥ ካዘዘው በኋላ አርተር በቅርቡ ከቻይናዎቹ ጋር በነበረው ምስጢራዊ ቢዝነስ የታይታኒክ ጋንጎች ወሬውን ደርሷቸው መተው ጥቃት እንዳደረሱባቸው ይገልጽለታል። በመቀጠል ቶማስ በቅርቡ አንድ ኮሎኔል ቢሮ እንደተገደለም አከታትሎ ይነግረዋል። ታዲያ በፍንዳታው ወቅት የተደረጉ የስልክ ጥሪዎችን አጣርተው ቦምቡን የተከለው ግለሰብን አግኝተው እንዳስወገዱት ይገልጽና አስተናጋጁም ከልጁ ጋር በስልክ እየተገናኘ የፒኪ ብላይንደሮችን እቅድ በሙሉ ሲሸጥ እንደነበረ ለታይታኒክ ጋንግም ጭምር የኦፒየሙን ርክክብ የነገራቸው እሱ መሆኑን ማወቃቸውን ይነግሩታል። ቶማስ እና አርተር ምንም አስተናጋጁ እንደ ቤተሰብ ቢሆንም ያላቸው አማራጭ ልጁን ማሰናበት ስለነበረ በተቀመጠበት ልጁን ካስወገዱት በኋላ አርተር የህይወት ይብቃን ይላል። ምናልባት ማይክል እንዳለው ጡረታ መውጣት ሳያዋጣ አይቀርም ሲል ቶማስ በነገሩ እንደማይስማማ ከገለጸለት በኋላ ይልቁንም ሄዶ አንትፖሊ ከማይክል ወይስ ከነሱ ወገን እንደሆነች እንዲያጣራ ይልከውና የሆነን ሰው ለማግኘት ይወጣል። ቶማስ ካርተር እንደተለየ ሄደው የአይሁዳውያኑ ጋንግ መሪ አልፊ ሰለሞን ጋር ነበረ። በአራተኛው ሲዝን መጨረሻ ላይ ከቶማስ ጋር ለይምሰል ተኩስ ከተለዋወጡ በኋላ የአይሁዳውያኑ ጋንግ መሪ አልፊ ሰለሞን እንደሞተ ነው የሚታወቀው። ቶማስ ወደ እሱ እንደሄደ ትንሽ ከተጫወቱ በኋላ ኦዝዎልድ ሞዝሊን ለማስወገድ በማሰቡ የጋንጉን አባላት እንዲያወሰውና የንግግሩ ቀን ረብሻ እንዲፈጥሩለት ይጠይቀዋል። አልፊ ቶማስ ከቢሊ ኪምበር ጋር ሲታገል ያውቀዋል። ከቄሱና መሳፍንቱም ጋር ሲታገል ያውቀዋል። ከሉካ ጃንግሬታ ጋር ሲታገል ያውቀዋል። መቋጫ የሌለው ትግሉ መቼ እንደሚያበቃ ሲጠይቀው ቶማስ የማያሸንፈው ሰው ሲያገኝ ብቻ እንደሚያቆም ነግሮት ተለይቶት ወደ ቢሮው ያቀናል። ቢሮ አንት ፖሊት ተጠብቀው ነበረ። እንደገባ አርተር ለማን እንደምትወግን እንደጠየቃት ትነግረውና ወደፊት በማይክልና በሱ መካከል የሚፈጠር ጠብ እንዳለ ከጠቡም የተነሳ ማን እንደሆነ ባታውቅም
አንዳቸው እንደሚሞቱ ማያቷን ተነግሯለች። ቶማስ እጮኙ አብራማ ማይክል ጋር የሚወግን ከሆነ እንደሚገድለው ከነገራት በኋላ አንት ፖሊ የማይክልንና የቶማስን ጠብ ማየት ስላልፈለገች የሥራ መልቀቂያ አስገብታ ትወጣለች። ቶማስ ወደ ቤቱ እንደሄደ ወደ ቤተሰቡ የስልክ ጥሪ ቢያደርግም እንዳጋጣሚ ሆኖ የሚመለስለት ሰው ስላልነበረ እሳት አቀጣጥሎ ሲሞቅ ወደ ነበረው አጎቱ ወጥቶ ይሄዳል። እንደደረሰም እናቱ ራሷን አጥፍታ እንደሞተች ቢያውቅም ለምን ራሷን እንዳጠፋች እውነቱን እንዲነገረው ይጠይቀዋል። አጎቱ እናቱ ራሷን ከማጥፋቷ በፊት ለሱ ግራም ሲያጋቡ የነበሩ ነገሮችን ትልና ታደርግ እንደነበረ ሲነግረው ቶማስ ምን እንዳለች ይጠይቀዋል። ክርስቶስ የተሰቀለበትን ሚስማሮች የሰራናቸው እኛ ጂፕሲዎች ስለነበረን እድሜ ልካችንን የተረገምን እንደሆነን ጸጸቱም እየዋለ እያደረ እየባሰ እንደሚመጣ ስትናገር ከቆየች በኋላ ጠፍታ እንደሄደች ከተወሰነ ጊዜም በኋላ አንዲት ነጭ ፈረስ ይዛ መመለሷን ያስታውሳል። ፈረሷን ቶማስ በልጅነቱ ይጋልባት እንደነበረና ከጊዜ በኋላ እናቱ ከመሬት ተነስታ ራሷን ወንዝ ላይ እንደጨመረች ነገሩ በዘራቸው እንዳለና አያቱም በተመሳሳይ ራሳቸው እንዳጠፉ ይገልጽለታል። ቶማስ በተደጋጋሚ ራሱን ለማጥፋት የሚሞክረውም የዘር ጉዳይ ይሆን ወይ ብለን እንድንጠይቅና ምናልባትም መጨረሻው እንዳያቱና እንደናቱ ሊሆን ይችላል ብለን እንድንጠረጥር ያደርገናል። ኦዝዋልድ ሞዝሊ ንግግር የሚያደርግበትና ቶማስ እሱን የሚያስወግድበት ቀን ይደርሳል። ቶማስ ሞዝሊን አነጣጥሮ እንዲመታ የመረጠው ቦኒ በወታደርነቱ ወቅት የነበረው ችሎታ አሁንም መኖሩን ለማወቅ ይፈትነዋል። ባርኒ ምንም ስሜቱ የተረበሸ ሰው ቢሆንም አልሞ ተኳሽነቱ ግን እንደነበረ መሆኑን እንደተገነዘቡ ወደ ቦታው ያመራሉ። ወደ አዳራሹ ሰው መግባት ጀምሯል። ፒኪ ብላንደሮች በሌላኛው መግቢያ ከአልፊ ሰለሞን ጋንጎች ጋር ይሰባሰቡና ሰው ሲሞላ ወደ አዳራሹ ገብተው ሁከት ለመጀመር ይዘጋጃሉ። በዚህ መሃል ፊኒ ኳስ ጨዋታው ውርርዱን አቋርጦ ወደ ንግግሩ ቦታ ሊሄድ ሲል ቢሊ ወዴት እንደሚሄድ ይጠይቀዋል። ፊን ፒኪ ብላንደሮች የምናስወግደው ፋሽስት አለ ብሎ ይነግረዋል። ቢሊ ኦዝዋልድ ሞዝሊ ወዳሉበት በርሚንግሃም እንደመጣ በመስማቱ ፒኪ ብላይንደሮች እሱን ሊያስወግዱት እንዳሰበ ይጠረጥርና ሞዝሊን መሆኑን ይጠይቀዋል። ፊን ሳይታወቀው ሚስጥር መናገሩ ስለገባው ለማንም እንዳይናገር ገንዘብ ሰጥቶት ይወጣል። ቢሊ ፊን እንደወጣለት ፊልሙ ለጊዜው ለማን እንደደወለ ባይነግረንም ግን የሰማውን ሚስጥር ለመናገር ስልኩን ያነሳል። ከሰዓታት በኋላ አዳራሹ ይሞላና ኦዝዋልድ ሞዝሊን መጠበቅ ይጀምራሉ። ከአዳራሹ ውጪ በጀሲ ኢድን የሚመራው የኮሚኒስቶች ሰልፍ የሞዝሊን መምጣት በመቃወም ረብሻ ያስነሳሉ። ግርግሩን ለማብረድ የመጣው የጸጥታ ኃይል ሰልፉን ለመበተን ይገባና ጀሲ ኢድንን ይዟታል። ወዲያው ግን ቶማስ ይደርስና እንዲለቋት ካደረገ በኋላ የሚፈጠር ነገር ስላለ ሰልፉን ትታ ወደ ቤቷ እንድትሄድ ይነግራታል። ከደቂቃ በኋላ ሞዝሊ መድረክ ላይ ወጥቶ ንግግር ማድረግ ሲጀምር ባርኒ ከመድረኩ ፊት ለፊት አነጣጥሮ አይሁዳውያኑ ገብተው ትርምስ እስኪጀምሩ መጠበቅ ይጀምራል። ቶማስ እና ጂሚ መካቨን ሞዝሊ ከቆመበት በቅርብ ርቀት ቆመዋል። አርተር ከመድረኩ ጀርባ ሆኖ ይጠባበቃል። አበራማ ጎልድ ግን ያለበት አይታወቅም። ሰዓቷ ስትደርስ አይሁዳውያኑ የአዳራሹን በር ሰብረው ይገቡና ግርግር ይፈጥራሉ። ባርኒ ይህንን ሲረዳ ጠመንጃውን ወደ ሞዝሊ ቀስርና ለመተኮስ ሲዘጋጅ ከኋላው አንድ ሰው ይመጣና በድምፅ አልባ መሳሪያ ተኩሶ ይገድለዋል። ቶማስ ካሁን ተኩስ እሰማለሁ እያለ ቢጠብቅም ምንም የተሰማ ነገር አልነበረም። አዳራሹ በሁከት ተሞልቶ ህዝቡ ሲተራመስ ሞዝሊ፣ ቶማስ፣ ጂሚ መካቨንና አርተር ቀደም ብዬ በጠቀስኩላችሁ ቦታ ቆመው ነበረ። ድንገት ካሜራው ትኩረቱን ወደ ጂሚ መካቨን ያደርግና ከኋላው በዝግታ ወደ እሱ የሚጠጋ ሰው እንዳለ ያሳየናል። ሰውየው አበራማ ጎልድ ነበረ። ለረጅም ጊዜ ሲጠብቀው የነበረውን የልጁን ገዳይ ለመበቀል ምቹ ጊዜ በማግኘቱ ማነቂያውን ሽቦ ይዞ ይጠጋል። ወዲያው ግን ከኋላው አንድ ሰው ይመጣና በስለት እየደጋገመ ክፉኛ ይወገዋል። ነገሩ ግራ የገባው አርተር እያጮለቀ ወደ ቶማስ እየተመለከተ ባለበት ሰዓት የሆነ ሰው ከኋላው ደርሶ ሊያጠቃው ሲል አርተር ፈጥኖ ሰውየውን ክፉኛ ይደበድበዋል።
በዚህ መሃል በጥብጡ ሲበረታ ሞዝሊ ካዳራሹ ወጥቶ ይዳል። ሞዝሊ ባለቀች ሰዓት ከጁ ሲያመጣው ሁለተኛው ነው። ሚስሩን ማን ሊያውቅ እንደቻለ ግራ ገብቶታል። ኦዝዋልድ ሞዝሊ ስለግድያው ምንም የሚያውቀው ነገር እንደሌለ ሙሉ እርግጠኛ ቢሆንም ባርኒንና በራማን ከገደሏቸው በኋላ አርተርን ለመግደል ሞክረው ያልተሳካላቸው ሰዎች እነማን እንደሆኑና እቅዳቸውን እንዴት ሊያውቁ እንደቻሉ ቶማስ ማመን አቅቶታል። ምናልባት የቶማስ ከፍታው ጥግ እዚህ ድረስ ይሆናል። ምናልባትም ሞዝሊን እንደቀድሞ ባላንጦቹ የሚያሸንፈው ሰውን ላይሆን ይችላል። ቶማስ የአበራማን ልጅ የቦኒን ደም እንኳን ሊያስመልስ ቀርቶ አባቱንም ጨምሮ ቀላቀለው እንጂ። ሁኔታው እንደሚያሳየው ከሆነ ከዚህ በኋላ ሞዝሊንም የሚያቆመው ነገር ያለ አይመስለኝም። ከበርሚንግሃም ወደ ለንደን ከተመለሱ በኋላ ቶማስ ላሸንፈው ያልቻልኩትን ሰው አገኘሁት ይለዋል ለወንድሙ። ስለ ኦዝዋልድ ሞዝሊ እያወራ ከሆነ ቢጠይቀውም ሞዝሊ እንዳልሆነና ማን እንደሆነ እንደማያውቅ ነግሮት ወደ ጭጋጉ ይገባል። በዚህ መሃል እንደተለመደው ግሬስ በምናቡ ትመጣና ስራውን ስለጨረሰ ወደ እሷ እንዲመጣ ትጠይቀዋለች። እዚህ ላይ ነው ቶማስ ሽጉጡን መዞ ግንባሩ ላይ ይደቅንና ምላጩን ሊስበው ሲል ሲዝን 5 የሚያበቃው። ባለፉት ሲዝኖች እንደተለመደው ቶማስ ተገዳዳሪውን በሲዝኑ ማብቂያ ላይ አላሸነፈም። ይህንንም ተከትሎ በዚህ ሲዝን ያልተመለሱ ጥያቄዎች አሉን። ጠላቱ ማን ነበር? ማይክልና ጂና? ሞዝሊ? ወይስ ሌላ ስውር ሰው? ማይክልና ጂና የወጠኑት ሁለተኛው ሴራቸው ምንድን ነው? ቶማስስ ሊያሸንፈው ያልቻለው ሰው ማን ነው? ጥያቄዎቹ በፊልሙ የመጨረሻ ሲዝን 6 የሚመለስ ይሆናል። በተረፈ ኤፒሶድ 6 ባጭሩ ይህንን ይመስላል። ቆይታችሁን ከወደዳችሁት ላይክ ማድረግና አትርሱ ያልኩኝ። በሲዝን 6 በቀጣይ ቪዲዮ እስክንገናኝ መልካም ቆይታ።